ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ ቆንጆ የድሮ ጉላሽ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ወደ አሰራሩ እንሄዳለን። ለወጡ 6 መካከለኛ ሳይዝ ያለው ሽንኩርት ልጭ ያዘጋጅቻለሁ። በቁመቱ ከትፍ ያዘጋጀዋለሁ። ከትፍ ያዘጋጀውን ሽንኩርት ድስት ውስጥ አደርግና በራሱ ሀብስዬውን መለሳለሁ። ሽንኩርቱን በራሱ ሀብስ ላድርጌ አቁላልቻለሁ። ዘይት አስገባና ከዘይቱ ጋር አብረ አቁላላቻለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። አንድ ስኒ በርበሬ አስገባና አብረ አቁላላቻለሁ። የበርበሬው መጠን እንደየፍላጎታችን እቀነስ ወይም ጨመር ማድረግን መስራት እንችላለን። አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አደርጋለሁ። ለወጡ 3 መካከለኛ ሳይዝ ያለው ቲማቲም አጥቤ አዘጋጅቻለሁ። ተለቅ ተለቅ አድርጌ ከትፌ ቁሌቱ ሊያደርጋለሁ። ቲማቲሙን ፈጭተንም ቢሆን ማስገባትና መስራት እንችላለን። ቁሌቱን በደንብ አቁላልቻለሁ። ለወጡ 3 አጥንት የሌለው ዶሮ ስጋ ወይም ቺክን ብረስት አጥብ ያዘጋጅቻለሁ። ጮማውን ቆርጬ ያወጣው ተለቅ ተለቅ አድርጌ ከትፌ ቁሌቱ ላይ አስገባና አብረ አቁላላቻለሁ።
የዶሮ ስጋ ቆንጆ ሆኖ የተቆላላ የበሰለ ነው። ሽታው ራሱ ቆንጆ ነው፣ ልዩ ነው የሆነው። አንድ ሻይ ማንኪያ ጨው አደርጋለሁ። የዶሮ ስጋ ቆንጆ ሆኖ የተቆላላ የበሰለ ነው። ሽታው ራሱ በጣም ነው ደስ የሚለው፣ ልዩ ነው የሆነው። ትንሽ ውሃ ጠብ አደርጋለሁ። የመከለሻ ቅመም አስገባና አብስዬው መለሳለሁ። ወጡ በጣም ቆንጆ ሆኖ በስሎ ተዘጋጅቷል። ቅቤ ማድረግ ከፈለጋችሁ እዚህ ጋር ማስገባት ይቻላል። እኔ ቅቤ አላስገባም፣ እናንተ ከፈለጋችሁ ግን እዚህ ጋር አድርጋችሁ ትንሽ ተክተክ አድርጋችሁ ማውጣት ትችላላችሁ። የዶሮ ጉላሹ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።